ሄሎ። አቤት። ለምን እስካሁን አልደወልክልኝ? ይጂና የቀሩት ቶሎ እንዲመጡ ንገሪያቸው። እሺ። ያው መንገድ ላይ ሰው እንደውላለሁ ብዬ። ወረቀቱ ደረሰ? አዎ ሰጠውኛል። እንዳትንቀሳቀስ። በህገወጥ የሰዎች ዝውውር በቁጥር ስር ውላል። እሺ በኋላ ደውልላለሁ። በቃ ጫማውን አምጣልኝና እንወጣለን። እንዴ ምንድነው? እኔ ለማሳሰር መሞከርሽ ውጤቱ ይሄ ነው። ይሄ እስከዛሬ እኔ ላሰቃየኝ ነው። ይሄ ደግሞ ለናንዬ ገፍትረ እንደገደልካት አንተም ዛሬ ትሞታለሽ። ተቀቂኝ ተቀቂኝ ተቀቂኝ። ሸቀው ታደለ በህገወጥ የሰው ዝውውር በቁጥጥር ስር ውሏል።